ስንክሳር የኢትዮጵያ የኢንዱስትሪና የማኑፋክቸሪንግ ታሪክ ጋፋት የመጀመሪያው የኢንዱስትሪ መንደር ክፍል 1 ስሜ አስማማ መቆያይች ባላለሁኝ እዚህ ጋፋት ህሪ ከተባለው ቦታ ላይ ተወልጄ ያደኩ ነኝ እና እድሜ 70 ነው ባለች እድሜ ውስጥ ያልጅነት የጀመረ በዚህ ቦታ ላይ አባቶችን እንጠይቃለሁ ከአያቶችም ድርሻለሁ አያቶችን ማግኘቻለሁ እነሱም በሚጠይቃቸው ጊዜ ያው ይሄ ቦታ ብረታ ብረት የተሰራበት ወርቅ ብር ነሐስ አሊሚኖ የተሰራበት ቦታ ነው ቀደም ሲል ግን ወደፊት በነበሩት ጥበበኞች ጠቢቦች ተብላ ይቺ ቦታ ጠቢቦች ተብላ ነው የምትጠራ ከሰለሞን የመጡ ናቸው ፈልሰው ከዚህ ቦታ ላይ መጀመሪያ የሰሩት ከዚያ አጼ ቴዎድሮስ ራሳቸው ይህን መድፍ ለማሰራት ሲፈልጉ ምን አደረጉ ይህ በዚህ ቦታ ላይ ምን አይነት ጥበብ ይሰራ ነበር ፈላሻ ካብ የተባለው ይህ ዲቀይ የተባለው ዩኒቨርሲቲ የሰፈረበት ፈላሻ ካብ ይባላል የፈለሱ ሰዎች እንዴት ነው የነበሩበት ከየት ነው ብለው ሲጠይቁ ጋፋት ይባላል ጠይቦች ተብለው ያንን አይተው መጥተው ከዚህ ቦታው ላይ በጫካው ሲራመዱ የሆነ ነገር አግኝተው ጉቻለ ነገር አግኝተው ያ ነገር ሰው ነው ወይስ አሞራ ነው ብለው በጥይት ሲመቱት ቀለበት እግሩ እጅ ላይ ተገኘ ይባላል ይህ ነገር እርግጠኛ የጥበበኝ ነው ብለው ከንግስት ቪክቶሪያ ከተባለው ከእንግሊዝ አገር እኒያ ጥበበኝ ሞርኒ ሳሎንዶር ሳይዘሩ የሚባሉ ሰባት ናቸው መጥተው ከዚህ ላይ ስራውን አስጀመሩ ሲያስጀምሩ ማቴሪያል ስጡን ብለው ሲሉ ማቴሪያሉን ከዚህው ማውጣት ትችላላችሁ ብለው እንደገና በኢትዮጵያ በአፍሪካ በአለም ላይ በህብረተሰብ ህብረተሰቡ ደግሞ ከኢኮኖሚ ጋር ባለው ግንኙነት ኢኮኖሚው ከተበላሸ ወይም ኢኮኖሚው ቀውስ ውስጥ ወይም ኢኮኖሚው ከታመመ ህብረተሰቡ አብሮ የሚታመምበት ማኑፋክቸሪንግ ራሱ የሚያመርተው ነገር አለ ራሱ ችግር የሚፈታበት ጉዳይ አለ ስራ ይፈጥራል ሀገር ያሳድጋል በዚህ መሰረት የማኑፋክቸሪንግ ተጽዕኖ ወይም ሮል ወይም ሚና በአንድ ሀገር ሶሾ ኢኮኖሚ ላይ ከፍተኛ ነው ሀገር በማስጠበቅ ሀገር በማልማት በዚህ ረገድ ነው እንግዲህ ጋፋት ብቅ የሚለው ለምን አጼ ቴዎድሮስ እዚህ ውስጥ ገቡ ምን ሳሉ ለምን ስፈለጉት ጋፋት ላይ የታየው ነገር የመድፍና ከመድፍ ጋር ያሉት መተኮሻ ጥይቶች አፍሮም እንዲሰሩላቸው ፍላጎት ነበራቸው ያ ፍላጎት ከምን መጣ በወቅቱ እሳቸው ኢትዮጵያን አንድ ለማድረግ የዘመነ መሳፍንት ጊዜ ነበርና እዛ ላይ ኢትዮጵያን አንድ ለማድረግ ብዙ ደከሙ ብዙ ጣሩ ከግብጾች ጋር ትግልም ነበረባቸው ያልተሳካላቸው ጊዜ አለ ግን ብዙም ጊዜ ተሳክቶላቸዋል በዚህ የጦር ፊልሚያቸው ላይ ወሳኝ ሚና ሊጫወትላቸው የሚችል አጼ ቴዎድሮስ መድፍ መሆኑን ተረድተዋል ከተረዱ በኋላ ይሄ ነገር እንዴት ነው ወደ ሀገሬ የማመጣው ይሄን ካገኘው በጄ ከገባ ብዙ ችግሬን እፈታለሁ ጦሬን አጠናክራለሁ ጦሬ ማጠናከር አላማ ዘመን ማዘመን የሚለው አጼ ቴዎድሮስ በደንብ ገብቷቸዋል በዚህ ረገድ ብዙ ለፍተዋል ጋፋት ላይ ይሄን ሲጀምሩት ሲያስቡት እነዚህ ሰዎች የውጭ እርዳታ ማግኝቼ የውጭ ባለሙያዎችም አግኝቼ የእጅ ጠበብት አግኝቼ ይህም ብሰራ አገሬን አንዳረጋለሁ አገሬን እጠብቃለሁ ከውጭ ወራሪ መከላከላለሁ ነው ይሄ ነው ነጥቡ በዚህ ላይ ነው እንግዲህ ጋፋት የኢንዱስትሪ መንደር ሲባል እሳቸውና ያን ጊዜ በነበሩት የውጭ አገር ሰዎች አማካይነት እስቲ ባካችሁ በዚህ ላይ የምናረገው ነገር ብሎ ግፊት አረጉ በወቅቱ እርግጥ ለንግስት ቪክቶሪያ ያኔ ለነበሩት የእንግሊዝ ንግስት ደብዳቤ በተደጋጋሚ ጽፈው እባካችሁ ላኩልኝ ባለሙያ ላኩልኝ አሉ እነሱ ይገባቸዋል እናቸው ይሄን ካገኙ የቅኝ ግዛት ስለነበረ ከቅኝ ግዛት መውጣት ይሄማ እንዴት ነው ብሎ ሊሰጧቸው አልቻሉም እሳቸውም ሲጠይቁ ማሰብ አለብን አሁን ላይ ሆነን ነው ያን ጊዜ የምንገምተው ይሄ ነው ስለ አጼ ቴዎድሮስ እናወራ በዛን ዘመን በዛን ጊዜ የነበረው ህብረተሰብ በነበረው ውይይታ በነበረው መገንዘብ ግንዛቤ የሚያደርገውን የዲፕሎማሲ ውይይት ነው አሁን ላይ ሆነ የምንፈርደው አይደለም በወቅቱ እሳቸው በቀናነት በዲፕሎማሲያዊ ወዳጅነት ይረዱኛል ብለው አምነው ደብዳቤ ደጋጋሚ ጠየቁ በምትኩ አልሆነም
እሳቸውም በራሳቸው ምን ላርግ ብለው ይሉ እዚህ ላይ ነው እንግዲያው ወሳኝ የሆነው የቴዎድሮስ ሚና በራሱ ሊሂድበት የሚለው ያ ትምህርት ነው ዛሬ በኢትዮጵያ ውስጥ በራሳችን እንሂድበት ከማንም አናገኘውም እዚህ ላይ ነው ማንም ኢትዮጵያዊ ማንም በዚህ ላይ እቺን ሀገር በኃላፊነት በመምራት ላይ ያሉ ሁሉ ይሄ ማኒፋክቸር አገር የሚያድን በራስ ላይ መተማመን የሚያመጣ ስለሆነ ከሳቸው የምንማረው ነገር ነው በራስ የሚሄድ ነው ራሳቸው ሊሄድበት ብሎ ጀመሩ። ከእንግሊዞች ጋር ወደ ጦርነት የተገባበት ዋናው ምክንያት ምንድን ነው? የቴክኖሎጂ ትራንስፈር ይፈልጉ ነበር አጼ ቴዎድሮስ። ስለዚህ ቴክኖሎጂ ከአውሮፓ ወደኛ እንዲመጣ ጥበብ ስለሚፈልጉ እነዛ ጥበበኞች ወደዚህ እንዲመጡ አደረጉ። አውሮፓውያን ደግሞ በተለይ እንግሊዞች ደግሞ የኛ ሰዎች መታሰር የለባቸውም አጼ ቴዎድሮስን በተደጋጋሚ እንዲለቁላቸው ደብዳቤ ጻፉ። አጼ ቴዎድሮስ ደግሞ ጥበብን ሳላገኝ ኢትዮጵያ የጥበብ ብርሃን ሳይፈነጥቅላት በጋፋትን የኢንዱስትሪ ብርሃን ሳይፈነጥቅ እነኚህን ሰዎች አለቃቸው ነው። በዛ ምክንያት ነው ሁለቱ ጦርነት እንዲመጣ ይሆን። በዚህ ምክንያት ነው አጼ ቴዎድሮስ የሞቱት። ከ166 ዓመታት በፊት አንድ ሰው ከትንሿ ቋራ ተነስቶ ወደ ትልቋ ኢትዮጵያ የፖለቲካ ዓለም ዘለቀ። ዋናው አና አካባቢያዊ ገዢዎችን በድፍረት አልፎ በእውቀትና በጥበብ በጀግንነት ተሻግሮ የኢትዮጵያ ንጉሠ ነገሥት ለመሆን በቃ። በ19ኛው ክፍለ ዘመን የእርስ በርስ መከፋፈልን ለማስቆም በጀግንነቱ ጥረቱ ይታወሳል። በዘመነ መሳፍንት ፖለቲካና ኢትዮጵያን በማዕከላዊ መንግሥት ስር አንድ ለማድረግ ጥሯል። በተጨማሪም ባርነትንና የባሪያ ንግድን ለማስወገድ ከአንድ በላይ ጋብቻ ዝርፊያ ወይም ወንጀል ለማስቀረት ሞክሯል። የመሬትና የሃይማኖት ስርዓት ማሻሻያዎችን አድርጓል። የአውሮፓን ቴክኖሎጂ ለኢትዮጵያውያን ለማስተዋወቅ ጥረት በማድረግ ሀገሪቱ ከአውሮፓ ሀያሎች ጋር እኩል እንድትቆም ታግሏል። በዋናነት ውስጣዊ አለመረጋጋትና ግብጽ በሀገሪቱ ላይ እያሳደረች ባለችው ጫና የተነሳ ለወታደራዊ ማሻሻያዎች ቅድሚያ ሰጥቷል። እነዚህ ከፍተኛ ስጋቶች ከፍተኛ ወታደራዊ ስርዓት ያለውና በተሻለ የታጠቀ አቋም ያለው ብሔራዊ ጦር እንዲኖራቸው ቁርጠኛ አድርጓል። እናም ጋፋት ይህን ህልም የሚፈታ ቁልፍ የሚያስገኝ የተመረጠ ቦታ ሆኖ ተመረጠ። ጋፋት ከጥንት ጀምሮ አንጥረኞችና የእጅ ጥበብ አዋቂዎች ይኖሩበት እንደነበር የሚገልጹ ትውፊቶች አሉ። ጋፋት አሁን ከደብረ ታቦር በስተ ሰሜን ምስራቅ ጥቂት ኪሎ ሜትሮች ርቆ የሚገኝ ባዶ ቦታ ነው። ከ165 ዓመታት ገደማ ሥራ የበዛበት መንደር ነበር። ታላቅ ሥራ፣ ብዙ ግር የሚደመድመው መሬት፣ ላብ ጠፍ የሚያደርግ ሥራ የሚካሄድበት፣ ዕውቀት የሚዋጣበት፣ ጊዜን የሚሻምቡበት መሬት ነበር። የሀገር ተስፋ፣ የንጉሡ ዐይን፣ የጠላት ትኩረት ያረፈበት፣ ራስን የመቻል ጅማሮ፣ ስጋት የሆነባቸው አካላት በስጋትና በፍርሃት ከቶ እንዴት ይሆናል በሚል የንቀት ስሜት ውስጥ ሆነው እንኳን አበክረው የሚያስቡት ቦታ ነበር። ጋፋት ልክ እንዳሁኑ ታላቁ የህዳሴ ግድብ። ምናልባት ከታሪክ መመሳሰል ባሻገር የታሪክ መገጣጠምስ ይሆን ይሆን? እንግዲህ እዛ አሁን ቅድም እንዳልኩት አሁን ላይ ሆነን መናያትና ያን ጊዜ መገመት የምንችለው በዛን ሰዓት በነበረው የቴዎድሮስ ትልቁ በየቦታው የሚያደርጓቸው ኢትዮጵያን አንድ ለማድረግ ሲያደርጓቸው የነበሩ ፊልሚያዎች ላይ በዚያ ላይ ጠመንጃ የሚጫወተው ሚና ያውቃሉ። በተለይ ደግሞ መርፍ በእጃቸው ጋር ቢገባ ደግሞ ወሳኝ ሚና እንደሚጫወት ያውቃል። በዚህም ረገድ አሁን ጋፋት ላይ ያደረጉት በጣም ደስ የሚገርመው ነገር ትምህርት ቤት አቋቁሞ ነበር። ያ ትምህርት ቤት መሰረታዊ ማንበብና መጻፍ የሚቻል እና ደግሞ የእጅ ሙያ በተረፈ ደግሞ ሌሎች እዛ የነበሩ ባለሙያዎች የእጅ ጠበብት ያሉ ሎካል የህብረተሰቡ አካሎች ጠመንጃ ይጠግኑ ነበር። በዛን ሰዓት ማለት የሚቻለው እሳቸው በዛን ሰዓት ትልቁ ችግራቸው ኢትዮጵያን ማድረግና
የጨራሮች ማሽነፍ ለዛ የሚሆናቸው ሚና ይሄ በጀብ ይገባ ነው የሚለው ላይ ነው ባመዛ ባሁን ሰዓት ላይ سنመለስ ግን አሁን እንግዲህ መድፈር አለብን ይመስለኛል አገር ለማዳን መድፈር አለብን በዚህ ላይ ደግሞ እንግዲህ እንቅስቃሴ ሙቭመንት ይሄ ሙቭመንት የሚዲያው ሮል ይኖራል የመንግስትም ሮል ይኖራል ሁሉም በየፊናው ቺና ሀገር አደርጋለሁ የሚል ሮል ይኖራል ይችላል በምንም አይነት አሁን አየነው በምንም አይነት ጥሩ የሆነ ተቋም በለለን ያሁን በሙስና በተጨማለቀና አቅም በለለው ተቋማዊ ስብስብ ውስጥ ማኒፋክቸሪንግ ይመጣ ብሎ ማሰብ በጣም አስቸጋሪ ነው በተለይ ደግሞ ለቴዎድሮስ አልሰጧቸውም እኮ አሰባስቦ እኮ ነው ጠበጃና ወታደር ይላኩባቸው ያችን አያገኝ አታገኛትም ተብለው እንጂ ያ ሁሉ ህዝብ ከመያልቅ ምንድነው የኔ ሰው የጠብሎ ዲፕሎማሲ ለዲፕሎማሲ መነጋገርና ወይም ደግሞ አይ እኛ ማንልክበት ምክንያት እንደዚህ እሳቸው ገመን ብሎ ነበር የለም ገንዘብ ሰጣለው በደባር ጊዜ የመለሳቸዋለው እባካችሁ ነው ኖ ይሄ ለነሱ የሚጠማቸው ቋንቋ አልነበረም ከዛ በኋላ ሊጥማቸውም አልቻለም አሁን ምናየው ብዙ ዳታዎች ይደረጋሉ ይባላል ግን ፈንጠቅ የሚል ነገር የለም ያ ነው ጨዋታው እዚህ ላይ ነው ጨዋታው እዚህ ላይ ነውና በማንኛውም ደረጃ ላይ በራስ መተማመን የሚመጣው ይሄን ችግር ተረድቶ በራስን ማቆም ነው ቴዎድሮስ መጨረሻ ላይ በራሳቸው ነው የቆሙት በቃ ባልኛ አቅም ይሄዳሉ ስሩት ነው ያሉት አካሄዱ ልክ ነው አይደለም አሁን ላይ ሆነ ምናየውና ይከብዳል በዛ ግን ሰርተውታል አልተሳክ ወደ መጨረሻው ላይ የሚሰራ ነገር ሰባስቶቦልም በሚፈልገው ደረጃ ውጤት ሊሰጥ ማልቻለም ተለፍቶበታል እና ሌሎች መሳሰፈል ብቻም አይደለም ሌሎች መርፎችም ተሰርተዋል እና ሳቸውም ገብቷቸው መጨረሻ መስዋዕት የከፈሉበትም ይዛ ሁሉ ውጤት ነው እና ነገር ግን ያ የሚያሳየን አንድ በራስ ያ ነገር ለአፍሪካውያን ወይም ለኢትዮጵያ የተፈቀደል መሰለኝም ይሄን ለዚህ መስዋዕት መክፈል አለብን ለዚህ አባባል አቶ አለባቸው ጥሩ ነህ በትምህርት በማኒፋክቸሪንግና በኢንዱስትሪው ዘርፍ አማካሪ ናቸው በትምህርቱ ዘርፍ ቀደም ብለው የሀገር አቀፍ ፈተናዎች ቦርድ ዋና ጻፊ ሆነው አገልግለዋል በማኒፋክቸሪንግና ኢንዱስትሪው ዘርፍ ደግሞ በአገራችን ለተቋቋሙ ኢንዱስትሪዎች በመቋቋም ላይ ላሉ ኢንዱስትሪዎች የማማከር አገልግሎት እየሰጡ ይገኛሉ በማኒፋክቸር ዘርፍም ጥናትና ምርምር በማድረግ ላይ ይገኛሉ እዚች ጋፋት መንደር ነበር አጼ ቴዎድሮስ ዘመናዊ የጦር መሳሪያ ለማምረት መሰረት የጣሉት ጋፋት ለዚህ ምስክር ነው ለምስክርነቱ የጉልበት ውጤቱ የድካሙ አሻራ አሁንም አለ የበርካታ መድፎችና የሰባስቶፎል ገድል ከመሬት በላይ ከመሬትም በታች ተቀብሯል የአጼ ቴዎድሮስ የዘመናዊነት ህልም እዛው ጋፋት አየር ላይ አሁንም ይናኛል ቴክኖሎጂው ግን ዛሬ ላይ ለመረስ እግር አጥሮታል አልቻለም እዛው ሰጥሞ ቀርቷል በጋፋት መድፍን ለማምረት የተቋቋመበትን ቦታ ማግኘት ተችሏል በቦታው ሲገኙ ከተጨናገፈው ከቴዎድሮስ ህልም ባሻገር ያልተቀጠለው የቴክኖሎጂው እውን የማድረግ እንቅስቃሴ ደብዛ መጥፋቱ አንገትን ያስደፋል ለምን ብለው ይጠይቃሉ መልስ ግን ባያገኙ በዚህ ላይ ብዙ ሰዎች ይጻፋሉ የተቻላቸውን ሁሉ አድርገዋል እናመሰግናለን ወደፊትም ገና መጣር ያለበት አለ ይሄ ያን ጊዜ ስለነበረው ሁኔታ አውሮፓ ውስጥ ዶክመንት የለም ብለን እናስባለን አርካይቭ የለም ብለን ገምታለን ወይስ እኛ አጃል ገባም ነው ለምን የምናውቀው ነገር አለ አሁን ብዙ ሰዎች እዛ ሄደው ያን ጊዜ መድፉ ሲሰራ አንደኛው ከተሰራው ትልቁ ሴቫስቶፖል ነው ሴቫስቶፖል ሲሰራ ቅርጿ ወጥቷል ግን ከምን ተሰራ እርግጣም በዛ በጋፋት አካባቢ የብረት ቁርጥራጮች አሉ ያን ጊዜ ደግሞ ይሄን አፈር ሲያቀልጡበት የነበረ በአማርኛ ቋንቋ ፈርነስ ወይም ደግሞ የማቅለጫ ምድጃ እዛ አሁንም ደስ ይታያል ቦታው ላይ በተመዘገቡ ታሪክ ላይ መጀመሪያው ዙር ላይ አፈሩን ሲያቀልጡት ምድጃው አስቀድሞ ቀለጠ እና ትልቅ ሀዘን ነበረ በእነዚህ
የሃይማኖት ሰባኪያን ሚሽነሪስ በሚባሉት እሳች እነሱን አስባዝ ፋካቸው ስሩልን እርዱኝ ብለው እንግዲህ ከአጼ ቴዎድሮስ ከእንግሊዝ ሀገር ባለማዎች ሲቀሩባቸው መጨረሻ ተስፋ ቆርጠው እኛው እንስራው አሉ። ይሄ ነው እንግዲህ እኛው እንስራው የሚለውና ግን ደሰም ሆኖ እንትኑ አመጣች አንድ ሁለት ትንሽ ከነዛ ማከለ ብዙዎቹ የሚያውቁት ነገር አልነበረም ይላል በዚህ ላይ የተጻፉ የታሪክ መዛግብት። ያን ይኖርበት የነበረው ሰፈር 12 ቤቶች ነበሯቸው ያን ጊዜ በወቅቱ ይተከሙበት የነበረው። እነዚህ ቤቶች የመኝታ ክፍልና የሳሎን ክፍል ነበራቸው። አንደኛው እንግዲህ ከ12ቱ አንደኛው በቅሪትነት አሁን እዚህ የምንመለከተው እሱ ነው። እሱ ላይ መረዳት እንደምንችለው ሁለት ክፍሎች ናቸው ያሉ። አንደኛው የመኝታ ክፍል ነው፣ ሌላኛው ደግሞ የሳሎን ክፍል ነው። የመኝታ ክፍሉ ጋር 3 መስኮቶች ነበሩት። እነዚህም 3 መስኮቶች ያን ጊዜ ተዘግቶ በመስታወት ነው። እና ይሄ ቦታ አውሮፓውያን የሚኖሩበት ደግሞ የአውሮፓ ቪሌጅ የነበረ ቦታ ነው። ይሄ አጼ ቴዎድሮስ ይህንን ያደረጉበት ምክንያት ምንድን ነው? አውሮፓውያኑ እዚሁ እያደሩ እየሰሩ እንደ ቦርዲንግ ስኩል ማለት ነው። ኢትዮጵያውያንም አውሮፓውያንም በአንድ ላይ ነው ያንን ሲሰሩ የነበረው የመድፉን ስራ። አውሮፓውያን ግን የሚያድሩት ለብቻቸው እዚህ ቦታ ነው የነበረው እና የባይድ ስሜት እንዳይሰማቸው የመጤ ስሜት እንዳይሰማቸው እዚህ ጋር እየተቀመጡ እንትን ያደርጉ ነበረ። እንዲሁም አጼ ቴዎድሮስ እነኛን ሰዎች በተለይ አውሮፓውያን በተለይ የጦር መሳሪያ በመስራት በኩል የተሻለ ጥበብ እንደነበራቸው አጼ ቴዎድሮስ በመረዳታቸው ምክንያት ኢትዮጵያውያን ሴቶችንም በሚስትነት ደውላቸው ነበረ። አጼ ቴዎድሮስ በነበሩበት ጊዜ ጎንደር የቁንጅና ውድድር የተደረገበት ጊዜ ስለነበረ እዛ ላይ የቁንጅና ውድድር አሸናፊ የነበሩ ሴቶችንም ከአውሮፓውያን መካከል በመሪነት ያን ጊዜ መድፉ ሲሰራ አስተባባሪ ለነበሩት በሚስትነት ደውላቸው እንደነበረ እና እዚህ ቦታ ላይ በተሻለ ኑሮ ይኖሩበት የነበረ ቦታ ነው። እንደገና ያን የነሱ ይኖሩበት በነበረ ጊዜ እዚህ ይሄ ግቢው 2.8 ሄክታር ነው። እዚህ ቦታ ላይ የተለያዩ ፍራፍሬዎች ሁሉ እዚህ ነበሩ፣ ልክ እንደ አውሮፓ ሰፈር ማለት ነው። እና ውሃ የሚፈስበት ቦታ ነው የነበረው። ግን እንግዲህ ከ12ቱ አሁን ያለው አንደኛው ብቻ ነው። ይህም የተወሰነ የሚታይ ነገር ነው ያለው ማለት ነው። በእርግጥ የአጼ ቴዎድሮስ የወታደራዊ ቴክኖሎጂ ፍላጎት በወቅቱ በሀገሪቱ ላይ ያንጃበበው አደጋ ቢሆንም ከወታደራዊ ቴክኖሎጂ ውጭም በተለያዩ የዕለት ተዕለት መገልገያ ቁሶች ላይ ማሻሻያዎች እንዲደረጉ ፍላጎት እንደነበራቸው በታሪክ ተመዝግቦ ይገኛል። የወታደራዊ ቴክኖሎጂ ቀዳሚና አስፈላጊ እንዲሆን ካስገደዱ ምክንያቶች አንዱ ከግብፅ ወራሪ ጋር በ1848 ደባርቅ ላይ የተደረገው ጦርነት ነበር። ከዚህ ጦርነት በኋላ ቴዎድሮስ አነስተኛ ፈንጂዎችን ግንድ ፈልፍለው ባሩድ በመሙላት ለመስራት ሞክረዋል። ይህንንም ሥራ ላይ ለመዋል እየተዘጋጁ ያሉ ከወታደሮቹ አንዱ በጠላት እጅ ወድቆ ሲመረመር ስቃይ ቢበዛበት ምስጢሩን ስላወጣ የዚህ የመጀመሪያ ሙከራ ውጤት ሳይታወቅ ቀርቷል። የዚህ መሳሪያ የመፈብረክ የማይታጠፍ ዓላማ ማሳረጊያው ጋፋት ሆነ። ደብረ ታቦር አጠገብ የምትገኘው ይህች ስፍራ ከማንኛውም ስፍራ ይልቅ የንጉሱን ዘመናዊ ስልጣኔ ማስፋፋት እቅድ አምባ ሆነች። በተጨማሪም ጋፋት ንጉሱ ከአውሮፓውያን ሚስዮናውያን ጋር የነበረው የሄድ መለስ ግንኙነት ነጸብራቅ ነበረች። ሚስዮናውያኑ የመጡት ወንጌልን ሰብካለን ፍቅርና ሰፋለን ብለው ነበር። ለ1500 ዓመት ክርስትናን ተቀብሎ በቆየ ሀገር ወንጌልን ሰብካለን ማለትን ግን ለቴዎድሮስ አጉል መመጻደቅ ሆኖ ታየው። እኔም የምፈልገው ሳይንሳችሁን እንጂ ሃይማኖታችሁን አይደለም አላቸው። በጋፋት ትምህርት ቤት ከፍቶም ወጣት ኢትዮጵያውያንን የቀለምና የሙያ ትምህርት እንዲሰጧቸው አዘዘ። ሚስዮናውያኑም የረሱትን የሳይንስ ትምህርት እየከለሱ ከብዙ ሙከራ በኋላ ንጉሡ የፈለጋቸውን መሳሪያዎች መስራት ሞከሩ። ቴዎድሮስ ለዘመናዊ ጦር መሳሪያ ያለው ከፍተኛ ግምት መቅደላ ባቋቋመው የመሳሪያ ግምጃ ቤት ይታይ ነበር። በስርዓት የተቀመጡት ሰነዶች እንደሚያስረዱት በዚህ ግምጃ ቤት 15 መድፎች፣ 7 መንደኒቆች፣ 1163 ልዩ ልዩ ጠመንጃዎች፣ 875 ሽጉጦችና 481 ሳንጃዎች እንዲሁም 555 የመድፍና 83563 የቀላል መሳሪያ ጥይቶች ይገኙ ነበር።
ይሁን እንጂ የጋፋት የዘመናዊ መዲናነት ከጅምሩ ብዙ ለማለፍ አልቻለም። በዘመናዊ የእጅ ጥበብ የሰለጠኑ ኢትዮጵያውያን ባለሙያዎችን ለማፍራት የነበረው እቅድ እንብዛም አልተሳካለትም። በሚስዮናውያኑ የሚሰለጥኑት ከህብረተሰቡ በሃይማኖት በብሔረሰብ ወይም በኑሮ ደረጃ የተገለሉ ክፍሎች በመሆናቸው ነገሩ ወትሮንም ከነበረው የእጅ ሙያ ለተናቀው የህብረተሰብ ክፍሎች ከመተው ባህል ብዙም ራቅ እንዳላለ ያሳያል። ባህሩ ዘውዴ፣ የኢትዮጵያ ታሪክ። ቴዎድሮስ በሚስዮናውያን ዕውቀት ላይ ተስፋ በማድረግ የዕውቀት ሽግግር ሊመጣ ይችላል ብለው ተስፋ ያደርጉ ነበር። የኢትዮጵያ ነገስታት ለአውሮፓ ነገስታት በሚጽፉት ደብዳቤ ላይ አሰልጣኝና የእጅ ጥበበኛ መጠየቃቸው ከየደብዳቤያቸው ላይ ይነበባል። በስመ አብ፣ ከእንግሊዝ ንግሥት ሎሌ፣ ከወዳጄ ከአማካሪ ካቶ ሆርሙዝ ረሳም የምፈልገው የምትልክልኝ መድፍ ሰሪ፣ ነፍጥ ሰሪ፣ ብረት አቅላጭ፣ ቦምብ ተኳሽ፣ መድፍ ተኳሽ እኒ ሁሉ ሰራተኞች አሳይተውኝ እንዲመለሱ ከነ መሳሪያቸው ይምጡልኝ። ፋላድን ወደ አውሮፓ በላኩኝ ጊዜ በለ ሰራተኛ ፈልጌያለሁ። ከኔ የሚመጣን ሰራተኛ ሁሉ በደስታ አቀበላለሁ። ብልሃቱንም አስተምሮ ወደ ሀገር ይመለሳለሁ ቢል ደሞዙን ሰጥቼ ደስ አሰኝቼ ሰደዋለሁ። ነገር ግን እስከ 19ኛው መቶ ዓመት ድረስ አንድም የኢትዮጵያ ንጉሥ የቆየውን የተዘጋ ልማድ ከፍቶ የቤተ ክህነቱን ተጽዕኖ ሽሮ በሀገሪቱ የአውሮፓን የአእምሮና የእጅ ጥበብ የሕክምናና የእርሻ የመሐንዲስነት ትምህርት ለማስገባት አልተጣጣረም። ቴዎድሮስ ይህን ቴክኖሎጂ ራዕይ ሲጸንሱ በሀገራቸው አንደኛ ደረጃ ትምህርት ቤት እንኳን አልነበረም። ስለዚህ የእሳቸው ህልም ፈቺዎች የራሳቸው ዜጋ ያልሆኑ እንግሊዞች እነ ዋልተር ፕላውዲን፣ ጀርመኖቹ እነ ማርቲን ፍላድ፣ ፈረንሳውያኑ እነ ባርዴል ነበሩ። አጼ ቴዎድሮስ ራስን የመቻል ጽንሰ ሐሳብ ለአውሮፓውያን የሚቀበሉት እንዳልሆነ አልተረዱም። ሃይማኖት ያስተሳሰረናል የሚል ንጹሕ እምነታቸው የሚፈልጉትን አላስገኘላቸው። ራስ የመቻል ጥያቄ ዛሬም ፈተና ሆኖ ሀገራችንን እየፈተነ ያለ እውነት መሆኑ በዚህኛው ትውልድም እየታየ ነው። የጋፋት የኢንዱስትሪ መንደር ምስረታ። ቴዎድሮስ የሚመጣን የውጭ አገር ሰው ሁሉ ሲያገኙ ዋናው ጥያቄያቸው ምን ሥራ ታውቃለህ ማለት ነበር። ምንም አላውቅም ካለ ዳግመኛ ያናገሩትም፣ ፈጥኖም ከኢትዮጵያ እንዲወጣ ያዛሉ። ሄነሪ ዳፍተን የመጣ ጊዜ ከቴዎድሮስ ጋር ተገናኘና ራሱ ሄነሪ ዳፍተን እንደጻፈው የባሩድንና የእርሳሱን አሰራር ትችላለህ ቢሉት የለም እንዲህ በማለት ያዝናለው እንጂ አላውቅበትም፣ በሀገሬም ቢሆን በጉምሩክ ጸሐፊነት እሰራ የነበርኩኝ ነኝ አላቸው። አጼ ቴዎድሮስም ይሄም መልካም ነው፣ አንድ የእንግሊዝኛ ጸሐፊ እንዲኖረኝ ብዙ ጊዜ አስብ ነበር፣ አሁን አንተ በዚያ በኩል ታገለግለኛለህ አሉት። ጳውሎስ ኞኞ። ቴዎድሮስ ሚስዮናውያኑን በጋፋት አሰፈሯቸው። በተጨማሪም ሌሎች ሚስዮናውያንና ሀገር አሳሾች የቀደሙትን ተቀላቀሏቸው። የመጀመሪያዎቹ ሚስዮናውያን ከክሪካን ተቋም የመጡ ሚስዮናውያን የተካተቱበት ነበር። ኤምፍላድ፣ ሴቤንደርጂ፣ ኪዮንዝሌን እና ቲዋልዲሜር እንዲሁም እንደ ጃኪን ያሉ ሀገር አሳሾችና ሁለት የፈረንሳይ የእጅ ባለሙያዎችና የፖላንድ አይሁድ ወታደር ናቸው። ቴዎድሮስ ከእነዚህ የውጭ አገር ሰዎች ጋር መልካምና ሰላማዊ ግንኙነት ነበራቸው። በቅድሚያ ለወጣቶቻቸው በጋፋት ማንበብና መጻፍ በተጨማሪም የቴክኒክ ዕውቀት ማስተማሪያ ትምህርት ቤት ከፈቱ። ብረት የማምረት ሥራና የመንገድ ግንባታ፣ አሮጌ ጠመንጃ የመጠገን ሥራ በመንደሩ መካወን ጀመረ። ቴዎድሮስ በእነዚህ የአውሮፓውያንና ኢትዮጵያውያን ወጣቶች ዕውቀት የማይበገርና የማይናወጥ ኃይል የመገንባት ምኞታቸው በዋሻ ውስጥ እንደሚፈነጥቅ ብርሃን ተስፋ ሰጥቷቸው ነበር። አንድ ቀን ንጉሥ ቴዎድሮስ፣ እናንተ የአውሮፓ ሰዎች በጣም ብልህ ናችሁ፣ ግን ችሎታችሁን ደብቃችኋል። አሁን በጣም ትልቅ የሆነ መድፍ እንድትሰሩልኝ እፈልጋለሁ። መሥራቱን አላውቅበትም ብትሉ ሁላችሁም ዋሾች መሆናችሁን እረዳለሁ አሉ። ዋልድሜር ራሱ እንደ ጻፈው አናውቅበትም ብንል ሁላችንንም ይገሉናል፣ እናውቅበታለን እሺ እንሠራለን ብለን ካልሠራን ያው መገደላችን ነው ብዬ ጥቂት አሰብኩና ለመሥራት የምንችለውን ሁሉ ለማድረግ እንሞክራለን አልኳቸው ብሏል። ንጉሡ በዌልድ ሜኖር
አመላለስ ተደሰቱ። ስራውን እንዲጀመር አዘዙ። የመድፉን ስዕል ወይም ሞዴል በወረቀት ላይ ሰርተው ዌልድሜር ለቴዎድሮስ አቀረበ። ንጉሱም ስዕሉን አይተው ከተስማሙ በኋላ በአስቸኳይ እንዲሰራ አዘዙ። የጉልበቱን የሚረዷቸው በሺህ የሚቆጠሩ ሰዎች ጋፋት ከተሙ በንጉሱ ትዕዛዝ። ከሁሉም የተሻለ እውቀት ያለው ሞርዝ ነው። የብረት ማቅለጫው ምድጃ ከሸክላ እንዲሰራ ተወሰነ። ከዚያ ስለሚቀጥለው ሥራ እውቀት ያላቸው ነበሩና እየተሰባሰቡ ከየመጽሐፉ መረጃ ይፈልጉ ጀመር። ባሽዋ በተደበላለቀ አፈር ሸክላ ሰርተው ምድጃውን ካበጁ በኋላ አፈር ለማቅለጥ ቢሞክሩ ብረቱ ቢቀልጥም አልወርዳለ። በየባላ ሀገሩ እየዞሩ ለሸክላ የሚሆን አፈር ይፈልጉ ጀመር። አፈሩንም አግኝተው በዚያ አፈር ሸክላ እንደገና ምድጃ ሰሩ። አሁን ከማቅለጫው ብረት እየቀለጠ ይወርድ ጀመር። አሁን ሁሉም ተደሰቱ። ንጉሱ እየተመላለሱ በማየት ውጤቱን ይጠባበቁ ነበርና ከዚያ ወዲያ ልጆች እያሉ ይጠሯቸው ነበር። ጳውሎስ ኞኞ ብረቱ ደና ሆኖ መቅለጡን ያየው ዋልድ ሜኖር ወደ ቴዎድሮስ ጠጋ ብሎ የምድጃዎቹ ቦዮች እንዲከፈቱ እንዲያዙ ነገራቸው። በቴዎድሮስ ትዕዛዝ ሲከፈትም የቀለጠው የብረት ወንዝ 20 ደቂቃ ያህል ከወረደ በኋላ የሞዴል ጉድጓድ ሞላ። በዚህ ሥራ ብዙ ያልተሳኩ ሙከራዎች ተደርገዋል። ተስፋ መቁረጥ፣ ሐዘን ተከስቷል። ምድጃው ከብረቱ ቀድሞ ቀልጦ ነበር። ፈረንሳዊው ሚስዮን አልቅሷል። ይህ ሁሉ ሲሆን ቴዎድሮስ እንደገና እንዲሞክሩ ያሳስቧቸዋል። አንዳንዴም ውጤታማ ከሆናችሁ ሞክሩ፣ ውጤታማ ከሆነ መልካም፣ እግዚአብሔር ከፈቀደ ስኬታማ ይሆናል ይሉ ነበር። በተሳካ ጊዜም ኤቢድና ዳፍቶን እንደ ጻፉት በደስታ ዘለው እግዚአብሔርን አመስግነዋል። ቴዎድሮስ ለአውሮፓውያኑ የእጅ ባለሙያዎች ከፍተኛ መጠን ያለው ገንዘብና ያጌጡ በቅሎችና ፈረሶችን ሸልሟል። ቴዎድሮስ ማንኛውንም ነገር ለእነዚህ አውሮፓውያን ባለሙያዎች ለመስጠት ፈቃደኛ ነበሩ። ነገር ግን የመጀመሪያ ስኬት ለአንድ ትልቅ መድፍ መሰራት መነሻ ሆነ። ከአውሮፓ ተጨማሪ ባለሙያ ለማስመጣት አነሳሳቸው። ይህ በእንዲህ እንዳለ በጋፋት የሚገኙ ባለሙያዎች ትልቅ መድፍ እንዲሰሩ ታዘዙ። ዋልድ ሜኖር እንደገለጸው መስራት ስለመቻላቸው እርግጠኛ አልነበሩም። እግዚአብሔር ረድቶን ግን ተሳካልን ብሏል። ትልቁ መድፍም 7000 ኪሎ ግራም የሚመዝነው ሰባስቶፎል የተሰኘው ነበር። በጋፋት 37 መድፎችና ሞርታሮች ተመርተዋል። የትልቁን መድፍ ስም ሴቫስቶፖል ብሎ የሰየሙት አጼ ቴዎድሮስ ናቸው። ሴቫስቶፖል ብሎ የሰየሙበት ምክንያት ደግሞ እንደሚከተለው ነው። በዚያን ጊዜ ቱርኮች፣ እንግሊዞች፣ ፈረንሳዮች ሆነው ራሽያን ሲወጉ ራሽያኖቹ አሁን ክራይሚያ የሚባል ቦታ ሴቫስቶፖል ከተማ ውስጥ ሆነው መሽገው ይከላከሉ ነበር። እናም አጼ ቴዎድሮስ እንደ ራሽያኖቹ ነው ራሳቸውን ያዩት። ይህ ሁሉ ጥቃት የመጣብን በቱርክ በእንግሊዝና በፈረንሳይ ነው ብለው አመኑ። እናም ሴቫስቶፖል አሉት። የምዕራባውያንን ቴክኖሎጂ መሻት ለጊዜው እውቀት ተሸጋጋሪ ነው። አሁን አውሮፓን አውሮፓ ካረገው መሐከል ጣሊያን፣ ፈረንሳይ፣ ጀርመን እዛ ያንዱ እውቀት ያንዱ የሳይንስና የቴክኖሎጂ እውቀት ወደ ሌላው በቀላሉ የመሸጋገርና የመለዋወጥ ጉዳይ አለ። እና እርግጥ ጎረቤት ስለሆንክ ደግሞ ትነቃለህ ወይም ትይዘዋለህ ማለትም አይደለም። በዛ አካባቢ ያሉ ሰሜን አፍሪካ ሀገሮችም ምንም ያህል ከዛ ቀረብ ያሉ ነገሮች አይታይባቸውም። አዎ እንደ ኢትዮጵያ ያለ ሲመጣ ይሄ እውቀት አገር ውስጥ ያለው ያን እውቀት የያዘው ሰው አልነበረም። ለምሳሌ እንዴት ነው የሚቀልጠው፣ እንዴት ነው ቅርጻ ቅርጽ ይዞ የሚወጣው የሚለው እንደው በዛ ላይ ያለው ሰው የለም። የነበራቸው እነሱ ናቸው። ስለዚህ ወይ እኛ ሰዎች እዛ ሄደው ይሄን እውቀት የያዙ ሰዎች ወደ ኢትዮጵያ መምጣት ነበረባቸው? አዎ። በወቅቱ ግን ይሄ የሚቻል ሆኖ አልተገኘ ባይ። ለዚህ ነው አሁን ጃፓን እንደሰለጠነች በሚባልበት ሰዓት ጃፓኖች ብዙዎቹን ወደ እንትን በተለያዩ ሀገሮች ልጆቻቸውን ልከው እንዳስተማሩ፣ ቻይና ከረሻ ብዙዎችን ሰዎች ልካ ያስተማረችበት ነገር ነው። ግን ጨዋታን ጨዋታ ነሳና ቻይና ሰው ስትልክ ወደ ረሻ ለስልጠና ሲሄድ
በሰለ ያለ ነው እንጂ ዝም ብሎ ይሄድ የሚባል ነገር አልነበረም። የቻይና ፖሊሲ ረሻኖች በኋላ ነው የሚባለው ትንሽ መንቃት የጀመሩት እና ሲሄድ ያን እውቀት ይዞ እንዲመጣ የሚችል አቅም ያላቸው ሰዎች እየተፈለጉ ነበር የሚላኩት እና ስለዚህ ሁልጊዜ ያ ሁኔታ በዛን ሰዓት የመንገድ ሁኔታ የማኔጅመንት ጉዳይ የአካሄድ ጉዳይ ኖሮ እሳቸው ቆይስ እንዲያርጌ ምንል ለማለት ብዙም የሚመቻቸውና ሁኔታው የሚፈቅድላቸው ጊዜ አለብዬ አልገምትም። ቴዎድሮስ የኢኮኖሚ አንትሮፖሎጂስቱ ኬጂ እንደሚለው የምዕራባውያኑን ቴክኖሎጂ ከአካባቢያቸው ባህልና ፍላጎት ጋር አጣምሮና አቀናጅቶ የሚያዝን አቅጣጫ ተከትለዋል። ጃፓኖችም በማሃጂ ተሐድሶ መሰረት ይህን አይነት የቴክኖሎጂ እውቀት በባህላዊ ተሐድሶ ላይ ጥላውን ሳያጠላ መጠቀምን ተግብረዋል። ቴዎድሮስ ወደ ምዕራባውያኑ የላኳቸው ደብዳቤዎች የሚያሳዩትና የሚጠቁሙት ይህንኑ ሐቅ ነው። ሚስተር ፍላድን ወደ አውሮፓ ልካለሁ፣ የተካነ ባለሙያ ፈልጋለሁ፣ የእጅ ሙያ አዋቂ፣ ወደዚህ የሚመጣ የእጅ ባለሙያዎችን ሁሉ በደስታ አቀበላለሁ። እኔ ግን ከቆዩ በደስታ መኖራቸውን አረጋግጣለሁ። ካስተማሩ በኋላ ወደ ሀገራቸው መመለስ ከፈለጉ በደስታ ወደ ሀገራቸው መልሳለሁ ብለው ነበር። ጋፋት ብዙ ኢትዮጵያዊ ባለሙያዎች የተሰባሰቡበት ቢሆንም በበቂ ሁኔታ የምዕራባውያኑን ቴክኖሎጂ ለኢትዮጵያውያን ያስተዋወቀ አልነበረም። ድማቸውን የፈታ የቴክኖሎጂ ሽግግርን ያስገኘም አልነበረም። አጼ ፋሲል ግንብ አለ። ፖርቱጊዝ መጥተው እንደሰሩት ያኔ መሰለ ትልቅ ግንብ፣ ግን በዛ አካባቢ እሱን መሰለ ነው በዛ መሰለ የተሰሩ ቤቶች አናይም። ለምን? ይሄ ጥሩ ጥያቄ ነው። ህብረተሰቡ ዘንድ አንዱ እንግዲህ የህብረተሰብ መነቃቃት በማኑፋክቸሪንግ ላይ ወሳኝ እንደሆነ በስነ ልቦና ማይንድ ሴት እንግሊዝኛ ውቅር፣ በአይምሮ ውቅር ላይ ማኑፋክቸሪንግ ባህላችን መሆን እንዳለበት እና አሁን ጥሩ ጥያቄ ነው። ለምን አልቀጠለም ነው? ነገስታቱ ስለምን አልቀጠሉም ነው? በዛ ደረጃ ለማሳደግ ይሄ ጥሩ ጥያቄ ነው። እንደው ቢፈቀድ ምናልባት ቢመች፣ እኔ የማውቀው በልጅነቴ የማውቀው ነገር አለ። የጎንደር በእኔ በልጅነቴ አብዛኛው በመጀመሪያው አርባዎቹ ላይ እምብዛም አይታይም ነበረ። የምናውቀው ጤፍ ነው፣ የምናውቀው በርበሬ ነው፣ የምናውቀው ወተት፣ እንቁላል፣ ዶሮ ምናምን በቃ አለቀ። ነገር ግን በአርባዎቹ መሀልና በአምሳዎቹ መካከል ከኤርትራ የሚመጡ ሰዎች ነበሩ። መጥተው የዘይቱ መጭመቂያ የማሽን የዚህ ጥገና የሚሰራበት ሆቴሎች፣ ፋርማሲ፣ እነሱም ከዛ ከጣሊያን ጋር በነበራቸው የነበረው ልምድ ይዘው የቢዝነሱም ሁኔታ የማኒፋክቸሪንግ ጉዳይ አሁን ቅድም እንዳልኩት ዘይት በጣም ልናነሳንሰው ይችል ይሆናል። ወፍጮዎች፣ አንድ ወፍጮ ጎንደር ነበረ፣ ከዛ ደግሞ ወጣ ብሎ አንድ ወፍጮ፣ እነዚህ እነሱ ናቸው ያቋቋሙት። ነገር ግን በአንድ በተወሰነ የታሪክ አጋጣሚ በዚህ በእኔ ዕድሜ ኤርትራውያኖች መውጣት ነበረባቸው። ከዛው አካባቢ ሲወጡ ያን እንትን ይዞ የቀረ እምብዛም አናይም። ያን የቴክኖሎጂ ቅርስ የመያዝ ነገር እና ችግር ላይ ነው እና ብዙ የኢኮኖሚ እንትን መታመሞች፣ መቃወሶች፣ ልክ አለመሄድ ብዙ ጊዜ ይታይ ነበር እና ትልቁ ነገር አሁን ምናልባት ትልቁ ነገር ህብረተሰቡ ዘንድ ይሄ ማኑፋክቸሪንግ ይሄ ለእኔ ይጠቅመኛል፣ ይሄ ስራ ይፈጥርልኛል፣ ይሄ መድኃኒት ይሰራልኛል፣ ይሄ ምግብ ይሰራልኛል፣ ይሄ ልብስ ይሰራልኛል፣ ይሄ ጫማ ይሰራልኛል፣ ስራ ይፈጥርልኛል፣ አገር ያኖራል እንጂ አብዛኛው እንደሚታየው አሁን ብዙ በግብርና ላይ ነው። ይሄ እስከ መቼ መሬት እያለቀ ተሸንሽኖ ባለቀበት ሰዓት የሰውን ኃይል ወደ ማኑፋክቸሪንግ ካልመጣ ነው በስተቀር የትም የምንደርስበት ሁኔታ አይደለም እና ይሄን በህብረተሰብ ዘንድ የማወቅ በመሪዎቻችን ባለቆቻችን ይሄን የመገንዘብና ማኒፋክቸሪንግን ይሄን ዝም ብሎ በግብርና ላይ ያውም በተበጣጠሰ መሬት ላይ ያለውን ኃይል ወደዚህ ለማምጣት ባህል ይሄ ለየዴ ጉዳይ ነው፣ ማኒፋክቸሪንግ ነው የሚያድነኝ የሚለው ነገር እኔ መላስመታ እንደዛ ይታይኛል።
እንደ ብዙ ጸሐፊያን እምነት ቴዎድሮስ ከዘመኑ የቀደሙ ነበሩ። ራስን መቻል፣ ከጥገኝነት መላቀቅ የነጻነት ቁልፍ መሆኑ ገብቷቸው ነበር። የውስጥ ብርሃናቸው፣ የዘመናዊነት እሳቢያቸው አብሯቸው መራመድ በማይችሉ የሀገሩ ሰዎች የተገደበም ነበር። የኢንዱስትሪ ቅርሶችን የያዙ ቦታዎችና ቀደምት የፈጠራ ማዕከላት የአዲስ ሐሳቦች መነሻ በመሆናቸው ያሁኑ ትውልድ ከዛ በመነሳት ራዩን ይሰንቅባቸዋል። ቀደምት የኢንዱስትሪ መንደሮች በብዙ ሀገራት ውስጥ የትውልድ የኢንዱስትሪ ሐሳቤ መሰረቶች ናቸው። ነገር ግን የጋፋት ኢንዱስትሪ መንደር ሲታሰብ ሙሉ ለሙሉ ከዚህ ዑነት ጋር የተቃረነ ነው። የመጀመሪያው የኢንዱስትሪ መንደር በአግባቡ አልተዘከረም። የጣቢያው ታሪካዊ ተቀሜታም አልታሰበም። አንድ ሰው ወደ ጋፋት የኢንዱስትሪ መንደር ሲዘልቅ በሰሜን ምስራቅ አቅጣጫ 3 የተለያዩ ታሪካዊ የወቅቱን ዑነቶች ያስተናገዱ ቦታዎችን ይመለከታል። እያንዳንዳቸው የራሳቸው ታሪክ አላቸው። መዋቅራዊ ቅሪቶች ከሰሜን አቅጣጫ ያለው የአራት ማዕዘን መሰረት የሚስተዋልበት መድፉ የነበረበት ቦታ ነበር ተብሎ ይገመታል። በላዩ ላይ ባህር ዛፍ በቅሎበታል። ሌላኛው መካከለኛ ቦታ ላይ ያለው መዋቅራዊ ቦታ ሲሆን መድፉን ለማምረት የሚያስችል ፍም የተከማቸበት ነው። ሶስተኛው ወደ ደቡብ ያለው መዋቅር ሲሆን ጥሬ ዕቃዎችን ለማጓጓዝ ለሸክላ ምርት የሚሆን አፈር ለማምጣት የሚያስችሉ ፈረሶች የሚጠበቁበት ነው። እንደ ብላንክ ምስክርነት ጋፋት በአጥር የተከበበ ቅጥር ነበር። በወታደሮችም ይጠበቅ ነበር። አንዳንድ መረጃዎች በሰሜን ጋፋት አቅጣጫ የአንበሳ መኖሪያ እንደነበር ቢገልጹም ከሌሎች ምንጮች ይህንን ለማረጋገጥ አልተቻለም። ጋፋት በአፍሪካ የመጀመሪያው የኢንዱስትሪ መንደር ብቻ አይደለም፣ የመጀመሪያው የቴክኖሎጂ የትምህርት ማዕከል ነው። ለመሆኑ ከቴዎድሮስና ከጋፋት ምን እንማር ይሆን? ከቴዎድሮስ ብዙዎቻችን ሁላችንም መማር አለብን። እንደ ሀገር እንኳን መሪዎቻችን እንደ ሀገር ሁላችንም መማር ያለብን ጉዳይ አለ። እሱ ላመጣው ነው። አንደኛ ቴዎድሮስ ሲላተሙ በትክክል ወደዛ እንደሚመጡ የገባቸውም ይመስለኛል። ወደ መቅደላም ሲሄዱ እዛ ቋጢ እንትን ተራራ ላይ የገባቸው ይመስለኛል። ቅራኔው እየሰፋ ሄዷልና፣ ስለዚህ አገር እናለማለን ስንል የማይፈለግ አገር መልማት የማይፈልግበት ሁኔታ የማይወዱልን ሰዎች ካሉ በጣም እንደማይወዱልን ይሄ ማወቅ አስፈለገ። ስለዚህ እንዴት እንሄድበት? ይሄ ጥበብ ያስፈልጋል። ጥበብ መመካከር ይፈልጋል። ግራና ቀኝ ማስተዋል ያስፈልጋል። ማለዘብን እንዴት አገና አለዝበን ከግራ ከቀኝ አለዝበን መሀል ላይ ሰንጥቀን እንውጣ ብሎ ማስላትን ይጠይቃል። በላይ ዘለቀ አካሄድ የጠቀመበት ጊዜ አለ፣ ግን አሁን ደግሞ የለም። ያለው ግሎባላይዜሽን ግራ ቀኝ አይተን እንዴት አድርገን እንሄድበት የሚል በይፋ የምንለው ነገር ሳይሆን እንደ አካሄድ ብቻ እንደ አቅጣጫ እንደ ግለሰብ ዝም ብለን የምንለው ነገር ይኖረናል። ነገር ግን ከሱ የምንማረው ነገር አገርን አንድ ማድረግ መበልጸግ፣ አገር ማልማት ደግሞ መስዋዕትነት ይጠይቃል። እንዲሁ ዝም ብሎ የሚመጣ ነገር የለም። ይህን ማለት እንችላለን። እኔ ራሴ ብዙ ጊዜ በስራ ዓለም ውስጥ ግራ እየገባኝ ፊቴን እያጨመ ምንድን ይህ ነገር ላለሁ ማለት ካለኝ የስራ እውቀትና ካለኝ የስራ ግንዛቤ አኳያ አልሄድ እያለኝ የጥናት ዘገባዎች ይቀርባሉ። የሚመቻቸው ሰዎች አሉ፣ የማይመቻቸው ሰዎች የትኞቹ ናቸው? የማይመቻቸው ይቅርታ፣ ለምሳሌ አንድ የጥናት ዘገባ የሚያከራክርም ሜቶዶሎጂ የጥናት ሜቶዶሎጂ እና የዳታ ኳሊቲው እና አናሊሲስ እና ኢንተርፕሬቴሽን ትርጉሙ ነው። እዛ ትርጉሙ ላይ ያጠናኑ ስልት ላይ ጥያቄ ከሌላቸው ብቻ ብድግ ብሎ ይሄ እኮ አይመቸንም ማለት እና ፊታቸውን ማጥቆር። አንቱ ከተባሉ ሰዎች ያግዛሉ ከተባሉ ወገኖች እምብዛ ማለት አይም ነበር። ግራ ይገባኛል። እንደውም አሁን ጎልቶ የታየኝ አሁን ነው የጎላ የመጣው አሁን
እኔ በእውነቱ ቴዎድሮስን ስናይ ለራስ መስዋዕት እንትን በራስ ላይ ለመቆም ለእምነታቸው መቆም ለሚያምኑት ነገር መቆም መተውም ደግሞ ሲዘምቱባቸው ራሳቸውን ሲያጠፉ የዛ የባህል በቃ እኔ ቆምኩ ለራሴ ነው ይሄን ያህል የሚያስወረኝ ሲባል የሚያሳዝነው ደግሞ ታሪክ እንዳይ እየደገመ ለመሰለኝ እና ያን ጊዜም ቢሆን እነሱ ሲመጡ ቴዎድሮስ እንግሊዝ ጦር ሲመጣ የረዷቸው የተባበሯቸው የኢትዮጵያውያን ምንላቸው ወገኖቻችን ነበሩ እና ይሄን ነገር በጋራ መመከት ሲቻል ገና እንደ 5-6 ሰዎች እንደዚህ ሆኖ ተብሎ ያ ሁሉ ህዝብ ማለቅ አለበት ያ ነው እንግዲህ ወይስ በሌላ ዲፕሎማሲ አይጠየቅም አሁንም ከዛ ምንማረው ኢትዮጵያን ምንማረው ነገር ቢኖር ያን ጊዜ ይሆናል አሁን ደግሞ አገራችን አናጥፋ ብለን ሁላችን መነሳት እንዳለብን ከቴዎድሮስ እጣፈንታ አካሄድና እጣፈንታ የመጨረሻው ምንማረው እንዴት ኢትዮጵያን በኢትዮጵያውያን ጥቅምና ታሪክ ላይ እንቆማለን ይሄን መማር አለብን ይሄን እንዳይደገም ግን ለትንሽ ፍርፋሪ አጣው ተብሎ ያውም እየሞላ በሞላ ኪሳቸው በሞላ ወገኖች ላይ ይሄ አካኪ ዝራፍ የሚባል ከሆነ እናዝናለን ይሄ ጥሩ ጥያቄና ወሳኝ ጥያቄና ጋፋት አዘ ካልቸር አዘ ማኑፋክቸሪንግ ጋር ካልቸር ምን ያህል ፍላግ ምን ያህል ወጥቷል በታሪካችን ምን ያህል ወጥቷል በስራተ ትምህርቱ ምን ያህል ወጥቷል በዩኒቨርሲቲዎቻችን ምን ያህል ወጥቷል ያስ implication ወይም እንደምታው ለኛ ምንድነው የዛ ፈሰስ የዛ የባህል ፈሰስ የዛ መስዋዕት ፈሰስ ምን ማለት ነው በርግጠኝነት መናገር ምን ይችላል ጋፋት ያን ሲያረክ መንገዶች ትራንስፖርቶች ወደ ውጭ ሀገር ለመሄድና ለመንቀሳቀስ አይደለም ለማን እንደ ግለሰብ ደርሶ ለሚመጣበት ኢቭን ዲፕሎማቶች እንኳን ሚሽነሮች ሲመጡ በስንት ውጣ ውረድ ነው ከቀይ ባህር ወደ ወንደ የሚደርሱ ስንቱ ታውረድ በጣም ችግር ነው መቋቋያው አሁን ከዛ የምንማረው ያን ጊዜ እንኳን ይናርገዋል ሴቶሮስ ያናርገዋል ህብረሰውን እርግጥ ዞር ያኔ በዙሪያውን ከቦ ፈንጅ እንትን መድፉ በሚሰራበት ሰዓት ዙሪያውን ከቦ ያያል ግን ምን ማለት እንደሆነ እንዴት ነው የተገለጸለት ነገር ይኖር አይኖር በዛን ሰዓት ምናውቀው ነገር የለም ግን ዝም ብሎ አይ ነበር ሲቆም ግን ቆመ በቃ ቆመ ነገር ግን አሁን ነው ያኔ ቆመዋል ከእንግዲህ መቆም የለበትም ማኑፋክቸሪንግ ባህል በግብርናውም በሜታለርጂም በኬሚካልም በፋርማሲቲካል በማንኛውም መንገድ ቢሆን ራሳችን መስራትና መድረስ አለብን ያ እንችላለን yes we can አለ ሰውየው እኮ የሆነለት አልሆነለት ሌላ ታሪክ ሆኖ እኛ ለራሳችን ያን ማድርገን መነሳት ትልቅ ነገር ሊመስለን ይችላል እዚ ላይ ነው ፓራዳይም ሺፍት ለውጥ መናመጣው እንችላለን ግን አካሄድ ማስተካከል ነው የተቀነባበረ ስራ መስራት ነው የተቀነባበረ መስራት የትምርት ዘርፉ የቲቪቲው እና ዩኒቨርሲቲዎች በተለይ ከዚህ ከፋኒፋክቸሪንግ ጋር የወረደ ነገር እዛው ጋር ሊቀናጅ የሚችል ዲያስፖራው በዚህ ረገድ ከማኑፋክቸሪንግ ጋር ተቋማት ከማኑፋክቸሪንግ ጋር ይሄ እንደውም ባንዲራችን ጋፋት ሊሆን ይገባል ባህላችን ጋፋት ነው ጋፋት ያን ሁሉ ሄዶ ቆመ ከቆመ በኋላ አልቀጠለም ለምን አልቀጠለም ያንን መረዳት አለመቀጠሉ አሁን እንደገና ልንንቀሳቀስን ደንቃራዎች ስለሚያጋጥሙን ያን ነቅሰናው ጣብታለን እና ለዚያ ትምርት ይሆነናል ጋፋት በራሱ ቻለ ከቆመ በኋላም ትምርት አለው ለምን ቆመ ለምን አልቀጠለም በዛ ላይ የሚደረጉ ሙከራዎች ነበር ብዙ አይሄዱም ለምን ለዚህ መሰናዶ አፍሪካን ጆርናል ሂስትሪ ኤንድ ካልቸር አቢሲኒያ ጆርናል ኦፍ ቢዝነስ ኤንድ ሶሻል ሳይንስ ሌሎችም ጥናቶችን ተጠቅሜያለሁ እንዲሁም በደብረ ታቦር ዩኒቨርሲቲ የቱሪዝምና ሆቴል አስተዳደር ትምህርት ክፍል አላፊ በጋፋት መንደር ዙሪያ ጥናት ያደረጉትን ያቶ እርጥባን ደሞዝ ሐሳብ ካስራት ቴሌቪዥን ወስጃለሁ። የዛሬው መሰናዶ ይሄው ነበር። አዘጋጅቼ ያቀረብኩላችሁ መኮንን ወልዳረጋይ፣ በቅንብሩ
ወንጌላዊት ብርሃኑ ነበርን። የዚህ መሰናዶ ቀጣይ ክፍል ሳምንት ይቀርባል። ኢትዮጵያ ለዘላለም ትኑር።